Will say that in establishing the new sanctions regime, they hope to increase pressure on the parties to sit down and talk, and in the case of Eritrea, to withdraw its forces from the country. የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ንቅናቄ እንደቀጠለ ነው። የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያና የሚኒስቴሩ ከፍተኛ የሥራ ኃላፊዎች የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ንቅናቄን ተቀላቅለዋል። ግን ዘመናዊ የሆነ ፖለቲካ እየተጠየቁ ያሉ በዘመናዊ ዓለም አቀፍ ሕግ እና ፖለቲካ ነው። እነሱ እየመለሱ ያሉት ልክ እንደነገርኩ በሰናፍጭና በነጭ ሽንኩርት ነው። የትግራይ ወጣትና በውጭ ያለው እኮ በዘመናዊ መንገድ ዲፕሎማሲ ሰርቶ ነው። እና ደግሞ እነሱ የፈጸሙት ግፍ ሞልቶ ሲፈስ ጊዜ ነው ዓለም ምላሽ የሰጠው እንጂ በነጭ ፖስታ በጥቁር እንትን ምናምን ስለተባለ አይደለም። ማጀቢያ ዝም ብሎ ባህላዊ እንትን ዘመናዊ በሽታን በባህላዊ መንገድ የማከም መንገድ ነው። ምንጩም አይ ቲንክ ባህር ዳር ነው መሰለኝ ካልተሳሳትኩ። ይሄ ነጭ ፖስታ ምናምን የሚለው ማለት ነው ወደ ነጩ ቤተ መንግስት ነው ምናምን። አካሄዱ ግን ቲፒኤልኤፍ በየተቋማቱ አምነስቲ በሉት ዩኤን በሉት ምናምን በሉት ኤጀንሲ ላይ ያለው ኢትዮጵያዊ አብዛኛው የቲፒኤልኤፍ ካድሬ ቤተሰብ አካል ላለፉት 30 ዓመታት ሰክስጓል። የአሜሪካን መንግስት በመረጃ ያወናበደ ያለው የዚህ ኤጀንት ካድሬ ቤተሰብ ነው። ጓደኞች አሏቸው 20 ዓመት 30 ዓመት ጓደኛ የሆኑባቸው ሰዎች አሉ። ገንዘብ አላቸው፣ ጓደኞች ናቸው። The United States has imposed sanctions on Ethiopia. The United States visa and travel restrictions on Ethiopia. US President Joe Biden has called for a ceasefire in Ethiopia's Tigray region. Abuses and a deteriorating humanitarian situation in Ethiopia's Tigray region. With the Ethiopians, they're saying categorically we will not sit down with the TPLF, and that is also going to be quite disappointing for the international community. Ethiopia has come under increasing pressure from the international community over the mounting violence in Tigray. የሚገርመኝ ሲመጡ ያደንቃሉ፣ ያመሰግናሉ። እዚህ መጥቶ ሳያመሰግን ሄደ ሰው አይቻላልም። ሲሄዱ እዛ ምን እንደሚደርስባቸው አላውቅም። የማያደንቅ ሰው የለም። ሲሄድ ግን ኮንሰርኑ ሌላ ነው። የአሜሪካ መንግስት በኢትዮጵያ የሥራ ኃላፊዎች ላይ የጣለው የቪዛ ክልከላ አግባብነት የሌለውና የሁለቱን ሀገራት የቆየ መልካም ወዳጅነት ያላገናዘበ እንደሆነ የውጭ ጉዳይ ሚኒስቴር አስታወቀም። የሰለጠነ ውሳኔ ነው። ኮቪድ-19ን በማነች አበበች ማናት የምትባለው ሴትዮዋ ሕክምና የሞከሩት አንዴና አብርሃም በላይና ያቺ የጤና ጥበቃ ሚኒስቴሯ ወጣ ማለት ነው። የሆነ ባህላዊ መድኃኒት አግኝተናል ማለት ያ ማለት ነው። ነጩ ፖስታ ወደ ነጭ ቤተ መንግስት ማለት ኮቪድ-19ን በሰናፍጭና በነጭ ሽንኩርት ለማከም መሞከር ማለት ነው ባጭሩ። ታዋቂ ግለሰቦች፣ ፖለቲከኞች፣ ወጣቶች፣ ሚኒስተሮችና መላ ኢትዮጵያውያን እየተሳተፉበት ነው። ነጭ ፖስታ በመናምን ተብሎ የዛች ዘፋኝ ነበረች የሆነች ትዝታን በፖስታ ልክ የለሃለው ምናምን። አሁን የሚፈታው እንትን የለም። እነዚህ ሰዎች ወንጀል ነው የፈጸሙት። ወንጀል ፈጽመህ ነጭ ፖስታም ላክ ጥቁር ፖስታም በትልክ ቢጫም ይሁን ቀይም ይሁን ምንም ያመጣው ለውጥ የለም። እየተባለ ያለው ወንጀሉን አቁሙ ነው። ትግራይን ከከበባ ከቦ ዘግቶ በረሃብ ከመጨረስ ህዝቡን ታቀቡ ያንኑ አቁሙ ነው እየተጠየቁ። ከ5 ሚሊዮን በላይ ኢትዮጵያውያን ፊርማቸውን በማኖር ለአሜሪካ መንግስትና ለዓለም አቀፍ ተቋማት ይልካሉ። የአሜሪካው ፕሬዝዳንት ጆ ባይደን ከሰብአዊ መብት ጥሰት ጋር በተያያዘ በኢትዮጵያ ላይ ማዕቀብ እንዲጣል ያስተላለፉትን ትዕዛዝ ሊሰርዙት ይገባል ሲል የኢትዮጵያ አሜሪካውያን የዜጎች ምክር ቤት ጠየቀ። አትደራደሩም፣ ለምን እንዲህ አታረጉም የሚል ነበር። ለዚህ በቂ መልስ ሰጥተናል። እናንተ በ9/11 ያንን ህንፃ ያፈረሱ ያን ሁሉ ህዝብ የፈጁ ሰዎች ጋራ ቁጭ ብላችሁ ትደራደራላችሁ ወይ? ለኛም የእናንተ 9/11 ለኛ ደግሞ ኖቬምበር 3 ነው። ያው ነው፣ አንድ ነው። እኛም በዛ አይነት የምንመለከተው ነው። የኢትዮጵያ ችግር የኢትዮጵያ ብቻ አይደለም። ከኢትዮጵያ አልፎ ኤርትራን የሚበለበልብ ችግር ነው።
ሁለቱ ሀገሮች ላይ ደግሞ እሳት ሲያነድ የነበረ ቡድን አለ። ስለዚህ ኢትዮጵያም ኤርትራም ሰላም እንዲያገኙ አስፈላጊ ከሆነ ከኤርትራ መንግስት ጋር አስፈላጊውን ሁሉ ትብብር ሁሉ መደረግ አለበት ብዬ አምናለሁ። ወንድሞቻችን ናቸው። የሁለታችንም ጠንቅ የነበረው ቲፒኤልኤፍ ነው። ቲፒኤልኤፍ በአፍሪካ ቀንድ እስካለ ድረስ ደግሞ ኤርትራም ኢትዮጵያም ሰላም ስለማይሆኑ ይሄ ኃይል ታሪክ እንዲሆን ለማድረግ በሚደረገው ሂደት ውስጥ ይሄ ባላይነት ነው የሚባል ነገር የለም። ዛሬ ኢትዮጵያ የውስጥ ችግሯን መፍታት አቅቷታልና 27 ዓመት እንደ ሀገር መቆም ያቃተው ኢሳያስ ድረስልን የሚል ጩኸት ስትሰማ በቃ ይሄ የምጽአት ጊዜ መድረሱ ማሳያ ነው። ትክክል ደግመዋለሁ። የኢትዮጵያ ቁጥር አንድ ጠላት ካለ ኢሳያስ አፈወርቅ። ይሄን ስንናገር የነበረውን ታሪካዊ ሂደት ረስተው ትክክል እንዳልሆነ ሊተቹን የሚሞክሩ ሰዎች ነበሩ አይደል? ግን በዚህ ጦርነት እኮ ታየ። ኢሳያስ አፈወርቅ ለኢትዮጵያውያን ምን እንደሆነ አሁን ትግራይ ውስጥ እኮ ታየ። ጭካኔ ውስጥ ከምን ድረስ እንደሆነ ታየ። የኛ ንግግር ያስፈልግ ራሱ አረጋገጠ እኮ። ህዝቡ በጦርነት እየተጎዳ ነው። የትግራይ ህዝብ በጣም በሚያሳዝን መልኩ በጦርነት እየተጎዳ ነው። We will never forget what the Ethiopian army of Abiy Ahmed Ali, the Eritrean army of Isaias Afwerki, the Amhara Special Police Forces, the Amhara Militia, and the Amhara Vigilante Group Fano did to our people. the gang rape of thousands of young girls and women. The extrajudicial killings of thousands of civilians, going house to house, shooting boys, young men and women, including priests and sheikhs, with impunity. The countless bombardment, shelling, UAE drones, and airstrikes. The endless massacres in the different parts of Tigray. The terrorizing and beating of civilians. The systemic and deliberate destruction of Tigray's infrastructures such as schools, hospitals, livelihoods, churches, and mosques. The mass looting of institutions, businesses, homes, hospitals, holy books, and manuscripts. The shutdown of telecommunication, internet, electricity, and banks. The blocking of humanitarian aid to starve the population of Tigray as a whole. The assassination of humanitarian aid workers. The murder and arrest of journalists. And the rampant killings and eviction of Tigrayans outside of Tigray, and the unjust profiling and mass arrest of thousands of Tigrayans in Addis Ababa and elsewhere. Furthermore, the imprisoning, torture, and assassination of former Tigray members of the Ethiopian National Defense Forces. All of these atrocities amount to a genocide. A genocide declared specifically on the people of Tigray. Mothers and fathers of Tigray. Sisters and brothers of Tigray. Babies and children of Tigray. We are with you. With you. Your pain. Your pain. Your pain. Your pain is our pain. የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት በሚል የተጀመረው የኢትዮጵያን እውነታ ለዓለም የማሳወቅ ንቅናቄ ዛሬ 3ኛ ቀኑን ይዟል። 5 ሚሊዮን ኢትዮጵያውያን ነጭ ፖስታ ላይ ፍርሚያቸውን በማኖር ወደ አሜሪካ ነጩ ቤተ መንግስት እንዲላክ በሚደረገው ንቅናቄ በርካታ ታዋቂ ሰዎች ተሳታፊ እየሆኑ ነው። ብዙ ቀልደውብናል። ባለፈው 100 ዓመት በእነሱ አዙሪት ውስጥ አገራችን ከርማለች። ይበቃናል። በኖቤል እንትን እኮ ነው የጀመሩት ተሸላሚነት the highest በዲፕሎማሲም በአመራርም the highest ጀምረህ እንዴት ነው እዚህ ጋር ራስን የምታገኘው? ቁጭ ብሎ መስታወት ፊት ቪዛ ወይ መከልከል ጋር የምትደርሰው መስታወት ቁጭ ብሎ ማየት አለባቸው። ምን እዚህ ጋር ፈጠፈጠኝ ብለው ማየት አለባቸው። አገራችንን ከዚህ ውርደት እንታደጋት። የባንዳዎች ተልቆ ከጠላቶቻችን እየተላላኩ እኛን ለማሳነስ የሚሞክሩ ባንዳዎችን በጀመርነው ልክ እንታገላቸዋለን። አገር የሚሸጥና ባንዳ መሬት ያለ ብቻ አይደለም፣ ቤተ መንግስትም ሊኖር ይችላል። በሚሊዮን የሚቆጠር ሰው እኔ በግል ደረጃ ነው ብለ ያለው አሜሪካ ሀገሩ ያስገባ ጉዳይ አይደለም። አሜሪካ ኤምባሲ በራፍ ላይ ባንዲራቸውን ለማቃጠል ወደ ኋላ ማለት የለብንም። በሚሊዮኖች
ያንን ያህል ነው የባለኩት። ያውም ደግሞ እኔ ያቃጥላለሁ አይደለም ያሉት፣ ማቃጠል አለብን ነው ያሉት። ማነሳሳት ነው ያደረጉት። ራሳቸው አያደርጉትም፣ እመኔ አላደርጉትም። ባንዲራ አቃጥላለሁ ብለ ቤተክርስቲያን በመሳሚያ እድሜ ላይ ማደናገር አሜሪካን መንግስት ባልጓል ብለን የአሜሪካንን ህዝብ ምስል የሆነውን ባንዲራ እኛ በማቃጠል ተመሳሳይ በሆነ መንገድ መልስ መስጠት ሊኖርብን አይገባም። ደንፎ ይዘህ ወጣህ ከዛ እናቃጥላለን ምናምን ሚዲያ ጠርተህ አይደለም። ከአውሮፓና ከአሜሪካ ጋር ያላቸውን ነገር እንዳልከው ባንዲራ በማቃጠልና ለአክቲቪስት በመስጠት ብቻ ሳይሆን ስትራክቸርድ የሆነ ዲፕሎማሲ መጀመር አለበት። በአገራችን ጉዳይ ጣልቃ የመግባት መብት አንሰጣቸውም። ቢያንስ አቃቢ ያመነውን ያህል ግፍ በትግራይ ላይ ተፈጽሟል ሲሉ አትሰማቸው። ወይም ሉዓላዊ ነኝ ስላልክ እነሱ ሉዓላዊነትን አይጠብቁም። በተለያዩ አገሮች ውስጥ ጣልቃ እየገቡ ስንት አገር ነው ያፈረሱት ያለው። ምንድነው ጣልቃ መግባት ማለት? ስሰጥህ የነበረውን እርዳታ አልሰጥህም፣ በቃ ማክሲመም ያሉት ይሄን ነው። ጣልቃ ተገባብን ሉዓላዊነት ብለን የምንልበት ጉዳይ አይደለም። እየተፈጸመ ያለው የሰብአዊ ድርጊት አስቆሙ ነው። የህዝብ ተወካዮች ምክር ቤት ምን የሚኒስትሮች ምክር ቤት ሉዓላዊ ጥቃት ሊፈጸምብን ነው፣ ሉዓላዊነታችን ሊደፈር ነው ብሎ ባላሳወቀበት ሁኔታ ይህን ወጣው የሚናገሩና ካምፓይን የሚያደርጉ የሚንቀሳቀሱ ኃይሎች ሀገርን ከሌላ የረጅም የዲፕሎማሲ ጉዞና ከነበረ ግንኙነት አንጻር ማጋጨት ነው ብዬ አምናለሁ። እነሱ ለኛ ስለ ሰብአዊ መብት፣ ስለ ህግ ማስከበር፣ ስለ ዲሞክራሲ ሊነግሩን ምንም አይነት የሞራል ልዕልና ያላቸው አይደሉም። ያለው እየተፈጸመ ያለው የጦር ወንጀል አስቆሙ ነው። ያመን ነው እኮ የፈጠሩትን አይደለም፣ ያመን ነው። እሱን አስቆሙ ነው እየተባለ ያለው። ይሄን መቀበል ምንድነው ችግሩ? ህጋዊ ተቋማት አሉ። እነዚህም ውክልና በሌላቸው አቅም ሚዲያ ጋንጋፕ አድርገው የአንድን የውጭ ኃይል አጀንዳን ከኢትዮጵያ ብሔራዊ ጥቅም ጋር አላውሰ አገር ተደፈረ አሜሪካ መጣችልኝ እያልክ ወይ አታስቡ ማለት ነው። የአሜሪካ መግለጫ ብሎ የሚያቀርበውን እኔ አልቀበልም። አሜሪካ በብልግና የተሞላ ቃላት ያለበት ጽሁፍ ነው ለኢትዮጵያ የላከው። በዚህ መሃል ምንም ህጋዊ ውክልና ሳይኖር ከዚህ የፈጠርከውን ሶሻል ቤዝ መሰረት አድርገ ሚዲያ ጋንጋፕ አድርገ የተወሰኑ አርቲስቶች ሰብስበ አሜሪካ ከኢትዮጵያ ላይ እጅሽን አንሺ የሚለው ክሊር ፖይንት መቀመጥ አለዚያ መሰለ። አሁን የሰሞኑ እኮ ፌል ያደረገው ሰው ስለሚረዳ እነሱ እኮ አጥለቅልቀው አሜሪካ ኤምባሲም ሌሎች ኤምባሲዎችም ውስጥ ግጭትን ቢከሰት ምንም ቢከሰት ብጥብጥ ቢከሰት በዛው የሚፈልጉትን ነገር ለመስራትም ጭምር ሊሆን ይችላል እንደዚህ አይነት ሀሳቦች የሚያቀርቡ ኢትዮጵያን ለመጫን፣ ኢትዮጵያን ለማንበርከክ፣ ኢትዮጵያን ለመጠምዘዝ በሚራመዱና በሚያማትሩ ሁሉ አብሮ መቆም ነው። ከአይኤምኤፍ እና ከወርልድ ባንክ መበደር ከእናት እንደመበደር። አሁን ነገሮች ከዛም እያለፉ የተለያዩ ጫናዎች፣ ጥምዘዛዎች እየበረቱ መጥተዋል። ኢትዮጵያ ሀገራችን በከፍተኛ ፈተና ውስጥ ነው ያለችው። ብልጽግና ካልመጣ ደሃ ሀገር ደግሞ ስለ መብት ሊያወራ አይችልም። ስንዴ እየለመነ ደህንነት አይደለም የደህንነት ቢመጣ ክብሩን አሳልፎ መስጠት የሚፈልግ ኢትዮጵያ የለም። እርዳታ አንሰጥም። በቃ ታዲያ በገዛ ብራቸው የምን ግብግብ ነው? ጣልቃ ትግባል ካለ እንደ በቃ ራስን መቻል ነው። የዛን ያህል ደግሞ ፈተናዎቹ በዝተዋል። ለነዚህ ሁሉ ደግሞ ምንጩ በአብዛኛው ገዢው ፓርቲ ነው። ጉዞ ሊከለክሉን ይችላሉ። የብልጽግና መንገድ ግን ማንም ሊከለክለን አይችልም። ኢትዮጵያን ሉዓላዊነት ምናምን በሚል ተረት ከፈጸሙት ወንጀል ለመሸሽ የሚያደርጉት እንቅስቃሴ ጨዋታ ብቻ ነው የሚሆነው። ተጠያቂዎች ይሆናሉ። ከዓለም አቀፍ ግንኙነት ጋር በተያያዘ ያለውን ነገር እየፎከርን ያለ ያው ቪዛ ተከልክሏል። እኔን አያውቁኝም፣ እኔም አላውቃቸውም። ስለዚህ ብዙ አይመለከተኝም። ዲፕሎማሲውን የሚመሩት የውጭ ጉዳይ ሚኒስቴሩ በጣም ሲስቁ ነበር። ማለት በማያስቅ ነገር ሲስቁ ነበር። ዲፕሎማሲውን ችግር ውስጥ በሚከት አይነት ንግግር ማለት ነውና የተገነዘብኩት አንዱ ነገር አጠቃላይ እዛ መድረክ ላይ የምታየው ነገር ለህዝብ ስጋት የሚፈጥር መልእክት ነው የሚያስተላልፍ። ከዛ በዘለለ ነቀዝ የበላው ስንዴ ነው የሚቀርብን። ቢቀርብን ይሻላል። የአሜሪካ መንግስት ስንዴ አልከለከለም። የከለከለው ነገር አንደኛው የጉዞ እቀባ ነው። ሁለተኛው ደግሞ የኢኮኖሚ እንደዚሁም ደግሞ ከጸጥታ ከደህንነት ጋር የተያያዘ የሚሰጡትን ድጋፍ
ስንዴ አይዟችሁ እኛ እናቀርባለን። ኦሮሚያ ውስጥ እኮ በጣም ብዙ ሰዎች እኮ አሉ በአሜሪካ በሚተሰጡ ስንዴ የሚኖሩ ማለት ነው። እና የኦሮሞ ሕዝብ እስከዛሬ ድረስ ነቀዝ የበላው ስንዴ ነበር ሲመገብ የነበረው። እናርሳለን፣ በዚህ አስፈራሩንም። ነገሮችን በዚህ መልኩ የሚረዱ ከሆነ የአገሪቱ ዕጣ ፈንታ ምን ሊሆን እንደሚችል ያሰጋል ማለት ነው። በብዙ ዘመናት ወደ ኋላ መለስ ብለን ብናገናዝብ አገራችንን እንዳሁኑ የተወጠረችበት ጫና እና አካባቢ የለም። እግዚአብሔርም እንግዲህ ዝግትግት አድርጎብናል። አንዳንዶች የመናገር ጸጋ አላቸው፣ አንዳንዶች እግር ኳስ የመጫወት ጸጋ አላቸው። እኔ ደግሞ በተፈጥሮ የመለመን ጸጋ አለኝ። ልመና በጣም የሚሳካልኝ ሰው ነኝ፣ እድሜዬም በሙሉ ማለት ነው። ለምኜ ብዙ አላጣም። እንኳን ሁሉም ፊቱን አዞረብን። በልመና በጣም ብዙ ፕሮጀክቶች ኢትዮጵያ ውስጥ ሰርቻለሁ። አሁንም በልመና የምሰራቸው ስራዎች አሉ። በመደለያ በኢትዮጵያ ህልውና የሚደራደር ኢትዮጵያዊ ማጠብቁ የፖለቲካ አቀራረባችን ፉከራ ሆኗል። ለወዳጆቻችን ያለኝ መልእክት ዲፕሎማሲን እናቃለን። ኢትዮጵያ ማለት ዩኤን የመሰረተች ሀገር ናት። አሜሪካ ማለት ራሷን የዓለም ፖሊስ አድርጋ የምትቆጥር ብዙዎችም እንደዛ የሚቆጥሯት ሀገር ነች። ግን ለወዳጆቻችን መንገር የምፈልገው ነገር ወዳጅ መሆን ከፈለጋችሁ ከኛ ጋር እኛንም ማወቅ አለባችሁ። አድርጉብኝ እያለ ይመስለኛል አንዳንድ ጊዜ ጠቅላይ ሚኒስትር አብይ ማዕቀብ ጣሉብኝ፣ ዩኤን ሰራዊትን አምጡ፣ አገሪቷን አፍርሷት። እኔ ፕሮብሌማችን አብይ ጋር ሀገርና መንግስት ግራ የሚገባን ህዝቦች አይደለም። ይሄን እንድታውቁ እንፈልጋለን። እንኳን የዛሬ 100 ዓመት በጠቅላይ ሚኒስትር አብይ አያያዝ ባንፈርስ ይገርመኛል። ብንፈርስ ሳይሆን ባንፈርስ ነው የሚገርመው። የተሻለ ትጥቅ ያለው ኃይል ልግዛችሁ ብሎ አይ እኛ ሞታችንን እንመርጣለን እንጂ አንገዛም ብለን እኮ ብቸኛዋ ነፃ ሀገር ናት ኢትዮጵያ። ይሄንን ከረሳችሁ ማስታወስ ያስፈልጋል። በዚህ ዘራፍ እያልክ በዚህ ደግሞ ልመና አይቅርብኝ ምን ማለት ነው? በሰው ገንዘብ የድርድር የውይይት አማራጭን ዘግተን በመገዳደል በጦርነት በርስ በርስ ግጭት ችግራችንን ለመፍታት እየሞከርን ነው በ21ኛው ክፍለ ዘመን። ስለዚህ በመርህ በምክንያት የሚያምን ስልጡኑ የዓለም አቀፍ ማህበረሰብ ለምንድን ነው ፊቱን ማለት? እኛ ምንም ድሃ ብንሆን መንግስት በመሆን በጣም ብዙ ዓመታት አንዳንዶቻችሁ ሳትፈጠሩ መንግስት የነበረን ሀገር ነን። እንግዲህ ይሄን ነገር ደግሞ እንዳትፈርዱብን፣ የኛ ጥፋት አይደለም። አባቶቻችን በደሙ ሲያሳልፉብን አንችልም እንደሱ። የትግራይን ህፃናት አስጨፍጭፋ የትግራይን ወጣት አስገድላ የትግራይን ህዝብ እንደ ህዝብ አስጨርሳ መዳን የምትችል ኢትዮጵያ መቼም ልትኖር አትችልም። ዝም ብላችሁ ደግፉኝ። እኛም ብቻ እኮ አይደለም ኢቭን ምዕራባውያንንም ማለት ሰብአዊ መብትን ስጠስ የጦር ወንጀልን ስጠስ ማንንም ሳስገባ ዝም ብላችሁ ደግፉኝ። እግዚአብሔር እንደው ኢትዮጵያን ይታደጋት እንጂ አካሄዳችን ምንም አጥጋቢ የሚባል አይደለም። በሳንቲም ማስፈራራት ለኢትዮጵያ ይሰራል። ኢትዮጵያ ጋር ተከባብሮ መስራት ብቻ የሚያዋጣ። ባለፉት 5 ዓመታት ኢትዮጵያ ከአሜሪካ ያገኛቸው ድጋፍና እርዳታ ወደ $4 ቢሊዮን ተነጋገሩ። ከማን ጋር እንነጋገር? በነገራችን ላይ ትግራይ ላይ ያለውን ጉዳይ ብታየው ከኢትዮጵያ መንግስት ጋር ከመነጋገር ይልቅ ከኤርትራ መንግስት ጋር በመነጋገር መፍታት ይሻላል። የዓለም መንግስታትም እንዲያውቁት ይህ ድርድር የተካሄደው ከዶክተር ሙሉ ጋር ነው፣ ከህጋዊው የትግራይ አስተዳደር ጋር። ኢትዮጵያ ውስጥ ወሳኝ የሆኑ አካላቶች ሁለት ናቸው። አንዱ ብልጽግና ነው፣ ሁለተኛው የኤርትራ መንግስት ነው። በአብዛኛው የኤርትራ መንግስት የሚወስንበት ክልል ሆኖ የትግራይ ጉዳይ ማለት ነው። ጫናው ብዙ ነው፣ ምናምኑ ብዙ ነው። ራሱ የቻለ ውጊያ የነበረው በአንድም ይሁን በሌላ መንገድ ኢትዮጵያና መንግስቷ ተሰቅዘው ተይዘዋል። በውጭ ጫና፣ በአገር ውስጥ ችግር እና በግድ ጠላት ማብዛት ምናምን ይሄ ውስጥ ያለውን ችግር ለመሸፈንና ትኩረት የህዝቡን ትኩረት ወደ ሌላ ለማዞር ከመፈለግ ካልሆነ በስተቀር ትክክል አይደለም። አገሪቱ ልትድን የምትችልበት ብቸኛ አማራጭ ንግግር ነው፣ ውይይት ነው፣ ድርድር። ይህንን አማራጭ የሚዘጋ ቅድም እንደተባለው እነዚህን አካላት ከጠረጴዛ ውጪ የሚያደርግ እነዚህን አካላት ከጠረጴዛ ውጪ አድርጎ አገርን ሰላምና መረጋጋትን አመጣሉ ብሎ ማሰብ አይቻል። ለመጀመሪያ ጊዜ እንደው በዓለምም ቢባል እኔ ብዙ መረጃዎችን ለማየት ሞክሬያለሁ። የዩናይትድ ስቴትስ ሴኩሪቲ ካውንስል አንድ ክልል ፈረሰ ወይም አንድ ክልል ላይ ጦርነት ተካሄደ ወይ አንድ ክልል ላይ የሆነ ችግር ደረሰ ብሎ ሲሰበሰብ የመጀመሪያው ነው። አሁን ዓለም ትግራይ ውስጥ የተፈጸሙ ወንጀሎች አሉ ከሚለውና ከሚከሰው አንዱ
የኤርትራ ጦር ሰራዊት የፈጸመው ነው። የትግራይ ልክ እንደ አንድ ሀገር ትሪት የተደረገ ያለው ማለት ነው። እሱ ዓላማ አላቸው። መገንጠል ሊሆን ይችላል፣ መነጠል ሊሆን ይችላል፣ መለየት ሊሆን ይችላል። አጠገባቸውም ያሉ ሰዎች አማካሪ ምናምን የተባሉትም ራሳቸውን የሸጡበት ልክ ከዲናር በታቸው ነው። ለማንኛውም የኢትዮጵያ ችግር ናቢያ መንገድ አይፈታም። ኦኬ ዘራፍ ብለህ የለ በቃ ጣልቃ ትግቡብኝ በቃ ራስን መቻል ነው። የኔ ስልጣን እንዲጠበቅ የፈለገው ትግራይ ይውደም በጦርነት ከፈለገ አብይ አህመድ አሊ አይወጣትም። እነግርሃለሁ አይወጣትም። ከጋዳፊ የባሰ ዕጣ ነው የሚገጥመው። Well, the executive order talks a lot about the violence, but they also speak about humanitarian access. And this is really important because, yes, people are dying. Yes, people are losing loved ones from the violence and from this new uptick in the violence. But people are dying every day and suffering every day from something which is fixable, which is the Ethiopian government and its allies blocking access to the region, blocking the ability of humanitarian actors to get resources in. Over much of the last 6 weeks, they've only allowed in a handful of days worth of aid, something like 5 days worth of aid into the entire region, and already hundreds of thousands of people are in what the UN calls famine-like conditions. So this action, this new urgency, the hope is that it triggers an action on the part of the Ethiopian government to open that tap of resources, because what we've seen consistently, John, is that famine and malnutrition, it doesn't just bring suffering today, it doesn't just ruin the lives of people and their loved ones in the moment. The long-term ramifications of acute malnutrition are absolutely awful. The impact it has on children's development, mental and physical, is awful. There is really, it is one of the worst ways to die is through starvation. Both sides have been accused of atrocities, and famine in the region is adding to the suffering. More than 2 million people have fled their homes, many to camps in neighboring Sudan. US President Joe Biden is adding pressure on all sides to end the fighting in Ethiopia's northern Tigray region. He signed an executive order threatening new sanctions against the Ethiopian and Eritrean governments. End the conflict or face new sanctions. The US urges all sides in Ethiopia's Tigray region to negotiate peace. If the government of Ethiopia and the Tigray People's Liberation Front take meaningful steps to enter into talks without preconditions, will say that in establishing the new sanctions regime, they hope to increase pressure on the parties to sit down and talk, and in the case of Eritrea, to withdraw its forces from the country. ጠቅላይ ሚኒስትር አብይ አህመድ ለአሜሪካው ፕሬዝዳንት ጆ ባይደን ግልጽ ደብዳቤ ጻፉ። ጠቅላይ ሚኒስትሩ በጻፉት 3 ገጽ ደብዳቤ በኢትዮጵያ ላይ ሆን ተብሎ እየተደረጉ ያሉ የውጭ ጫናዎች ተገቢ አለመሆናቸውን ገልጸዋል። It will be the first anniversary of the clashes in Tigray and of the military intervention by Ethiopia. In the early stages, I know you used your relationship with Prime Minister Abiy Ahmed to try and calm things down. He told you that there were no Eritrean troops in the country, and yet they were executing people, they were raping people. He told you he was going to open up humanitarian access. That still hasn't happened. Tell me, are you disappointed in the Ethiopian Prime Minister? I am disappointed with the Ethiopian situation in general. Ethiopians have, in my opinion, failed in their capacity to address the problems of their own diversity, and I'm very worried about the situation. We received a letter from the leadership of the TPLF, showing their interest also in cooperating with UN. ድምፁ የሚሰማ ትእዛዙ የሚከበር ሰው ስጠን አደራ እንደ ታጋይ መለስ ሀገሩን ሲመራ አስልቶ የሚናገር በዓላማ የሚሰራ መሪ ስጠን አባ እኔ እያለ ልብንም አይጠባ ስጠን መሪ ትልቅ ሀገር የሚያስቀድም ከስልጣኑ ይልቅ እንደ ኃይለ ማርያም አቅም ያነሰለት እንዳልቻለ ሲያውቀው እንዳልተሳካለት አልቻልኩም ማቃተኝ ማለት የማይከብደው የወንበሩ ፍቅር የማያሳብደው ሰው ስጠን ፈጣሪ